ሰላም ጤና ይስጥልን የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን የሰዓቱን ዋና ዋና ጉዳዮች ዘናል። የፌደራል መንግስት በትግራይ ታጣቂዎች ላይ ጥቃት ፈጽሟል መባሉን ማጣጣሉን፣ በአቶ ሙስጠፌ መሐመድ የግድያ ሙከራ ተደረገ ተብሎ ስለተሰራጨው መረጃ በሚመለከት ዝርዝር መረጃዎችን ይዘናል እናስደምጣችኋለን። በተጨማሪም ኮሚሽኑ ከሐምሌ 15 እስከ ነሐሴ 3 ቀን ድረስ 300 ሚሊዮን ብር ወደ ትግራይ መላኩን መግለጹን፣ እንዲሁም በአምባሰል ወረዳ በጎርፍና በመሬት መንሸራተት 150 ቤተሰቦች ከመኖሪያ ቤታቸው መፈናቀላቸውን በሚመለከት መረጃዎችን ይዘናል እናደርሳችኋለን። አብራችሁን ቆዩ። የፌደራል መንግስት በትግራይ ታጣቂዎች ላይ ጥቃት ፈጽሟል መባሉን አጣጣለ። መንግስት የድርድር ቦታና ጊዜ በአስቸኳይ እንዲወሰን ከአፍሪካ ህብረት ጋር እየሰራ መሆኑን በገለጸበት በደቂቃዎች ልዩነት መግለጫ ወጣው ትግራይ ክልልን እየመራ ያለው የህወሓት ኃይል አሁንም የኃይል አማራጮች ሊኖሩ እንደሚችሉ ጠቁሟል። የትግራይ ወታደራዊ ሰራዊት ኮማንድ በሚል ስም ባወጣው መግለጫ ላለፉት 6 ወራት ተኩስ በማቆም ከኢትዮጵያ መከላከያ ሰራዊት ጋር ጦርነት ውስጥ አልገባንም ብሏል። ይሁን እንጂ የተኩስ አቁም ስምምነቱ ተጥሶ ነሐሴ 9/2014 ዓ.ም ከሰዓት በኋላ ቀኑ ከ10 ሰዓት ጀምሮ የኢትዮጵያ መከላከያ ሰራዊት በደደቢት አቅጣጫ በመከላከል ተግባር ላይ ባሉ የህወሓት ታጣቂዎች ላይ ለአንድ ሰዓት የቆየ የከባድ መሳሪያዎችና በታንኮች የታገዘ ድብደባ ማካሄዱን ህወሓት በመግለጫው ጠቅሷል። ይሁን እንጂ የፌደራል መንግስት በትግራይ ኃይሎች ላይ በተለያዩ ግንባሮች ላይ ጥቃት ሰንዝሯል በሚል የቀረበበትን ክስ አጣጥሏል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ ሐሙስ ነሐሴ 12/2014 ዓ.ም ለጋዜጠኞች በሰጡት መግለጫ የሀገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። በሰላም አማራጭ አብይ ኮሚቴ የተዘጋጀው ሰነዱ መንግስት ግጭቱ በሰላማዊ መንገድ በሚፈታበት ሁኔታ ላይ እያደረገ ያለውን ከፍተኛ ጥረት ጠቅሰው፣ ታጣቂ ቡድኑ በበኩሉ በህገወጥ መንገድ እየሰበሰበውን የውጭ ምንዛሬ፣ ለመጠባበቂያነት የተቀመጡ የነዳጅ የምግብና የመሳሰሉ ግብዓቶችን ለዚሁ እኩይ ተልእኮው እንደሚጠቀም ጠቁመዋል። ቡድኑ ይህን ሁሉ እኩይ ተግባራት እየፈጸመ ባለበት ሁኔታ መንግስት ለሰላም ቅድሚያ በመስጠት ከጦርነቱ በፊትም ሆነ በጦርነቱ ወቅት እንዲሁም ከጦርነቱ በኋላም የሰላም ጥረቶችን ሲያደርግ እንደቆየና በህወሓት በኩል ለሰላም አማራጭ የተሰጠ ስፍራ አለመኖሩን በማንሳት አሁንም በዚሁ ባህሪው መቀጠሉን ነው ያነሱት። ፕሬስ ሴክሬታሪያቷ አክለውም ህወሓት በአንዳንድ የአማራ ክልል አካባቢዎች ወረራ በፈጸመበት ወቅት የዘረፋቸውን የመንግስት ማህተሞች በመጠቀም ሐሰተኛ መታወቂያ በማሳተም ለእኩይ ተግባሩ እያዋለም በመሆኑ ይህን ድርጊቱን ለመግታትና ተከታትሎ ለመያዝ በተወሰደ እርምጃ እየተፈጠረ መሆኑን ጠቁመዋል። ሌላው ህወሓት በመግለጫው ላይ ትኩረት ያደረገበት ጉዳይ እስካሁን ዘላቂ መፍትሄ ያልተሰጠውና አጨቃጫቂው የወልቃይትና የአካባቢውን አጀንዳ ሲሆን ምዕራብ ትግራይ ሲል የጠራውን አካባቢ ዳግም በኃይል የመቆጣጠር ፍላጎት እንዳለው አብራርቷል። የወልቃይትን አካባቢ የትግራይ ላለማድረግ የኢትዮጵያ መሪዎች የተቀናጀ ወታደራዊና ፖለቲካዊ ሴራ ውስጥ ናቸው ያለው ህወሓት አካባቢውን ተቆጣጥሮ ነጻ በማድረግና የተፈናቀለው ህዝባችንን ወደ ቦታው መመለስ ኃይል ብቸኛ አማራጭ እንደሆነ ተገንዝቤያለሁ ብሏል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም በበኩላቸው ህወሓት የሐሰት ክሶችን በማንሳትና የተሳሳቱ ትርክቶችን በመንዛት ዓለም አቀፉን ማህበረሰብ በተሳሳተ አቅጣጫ ለመምራት ሙከራ እያደረገ እንደሚገኝ አመላክተዋል። የኢትዮጵያ መንግስት በአፍሪካ ህብረት መሪነት በማንኛውም ጊዜና ቦታ የሰላም ድርድር ለማድረግ ዝግጁ መሆኑንም አክለው አረጋግጠዋል። በአቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ መሆኑ ተገለጸ። በትላንትና ዕለት በተለያዩ ማህበራዊ ሚዲያዎች የሶማሌ ክልል ርዕሰ መስተዳደርን የሚመለከቱ መረጃዎች ሲሰራጩ ነበር። ይህንን አስመልክቶ የሶማሌ ክልል መንግስት በዛሬው ዕለት ባወጣው መግለጫ በክልሉ መንግስት መስተዳደር ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያዎች የተሰራጨው መረጃ ከእውነት የራቀ ሐሰተኛ ወሬ መሆኑን ለማሳወቅ እንወዳለን ብሏል። የክልሉ መንግስት በሶማሌና በአፋር ክልል አዋሳኝ አካባቢዎች በሚኖሩ የክልሉ ነዋሪዎች ላይ የደረሰውን መፈናቀል አስመልክቶ መግለጫ ሰጥቷል። በሶማሌና አፋር ክልል አዋሳኝ አካባቢዎች በሚገኙ አካባቢዎች በተፈጠረው ግጭት የተፈናቀሉ በ10 ሺዎች የሚቆጠሩ ዜጎች በአስከፊ ችግር ውስጥ ይገኛሉ ብሏል መግለጫው።
ከመኖሪያ ቀያቸው የተፈናቀሉት ዜጎች በአሁኑ ወቅት በሲቲ ዞን ኤረር ወረዳ አስቡሊና በድዌይ በሚባል አካባቢ እንደተሰባሰቡ የገለጸው የክልሉ መግለጫ በክረምቱ ከባድ ዝናብ ምክንያት መንገዶች በመቆራረጣቸውና ወደ አካባቢው ተሽከርካሪ ሊገባ ባለመቻሉ ምንም አይነት የዕለት ደራሽ እርዳታ ለማቅረብ አልተቻለም። በአሁኑ ወቅት ተፈናቃዮቹ በከፍተኛ ችግር ውስጥ የሚገኙ ሲሆን የክልሉ መንግስት ከፌዴራል መንግስት ጋር በመቀናጀት አፋጣኝ እርዳታ ለማቅረብ ከፍተኛ ጥረትና ርብርብ እያደረገ እንደሚገኝ ገልጿል። ለዚህም የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድና ምክትል ርዕሰ መስተዳደር ኢብራሂም ኡስማን የተካተቱበት የክልሉ ከፍተኛ አመራሮች ልዑካን ቡድን ተፈናቃዮች በሚገኙበት በሲቲ ዞን በመገኘት ሰብአዊ ድጋፍ ለማድረስ በማስተባበር ላይ እንደሚገኙ ከሶማሌ ብሔራዊ ክልላዊ መንግስት ያገኘነው መረጃ ያመለክታል። ኮሚሽኑ ከሐምሌ 15 እስከ ነሐሴ 3 ቀን ድረስ 300 ሚሊዮን ብር ወደ ትግራይ መላኩን ገለጸ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በትግራይ ክልል ለዜጎች የሚደረገው ድጋፍ አሁንም ተጠናክሮ መቀጠሉንና ከሐምሌ 15 ቀን እስከ ነሐሴ 3 ቀን 2014 ዓ.ም ድረስ ወደ ክልሉ እንደተላከ ገልጿል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንዳስታወቁት በትግራይ ክልል ለዜጎች የሚደረገው ድጋፍ አሁንም ተጠናክሮ ቀጥሏል። ለተረጂዎች እየቀረበ ያለው ምግብና ምግብ ነክ ያልሆኑ ድጋፎች ወደ ክልሉ በመላክ ላይ ይገኛሉ። አቶ ደበበ እንደገለጹት የኢትዮጵያ መንግስት በአየርም ሆነ በየብስ ትራንስፖርት ለዜጎች ሊደርስ የሚገባውን አስፈላጊ ምግብና ምግብ ነክ ያልሆኑ ቁሳቁሶችን በማመቻቸት ላይ ይገኛል። ከአጋሮች የሚገኘው ድጋፍ ለህዝቡ እንዲደርስ በማድረግ በኩል ምቹ ሁኔታ እየተፈጠረ ነው። በዚህም ድጋፎቹ ተጠናክረው እየተጓጓዙ ይገኛሉ። በትግራይ ክልል ያለው ተረጂ 5.2 ሚሊዮን ህዝብ መሆኑን የገለጹት አቶ ደበበ ከሐምሌ 15 ቀን 2014 እስከ ነሐሴ 3 ቀን 2014 ዓ.ም ድረስ ባለው አፈጻጸም 29942 ሜትሪክ ቶን ምግብ እንዲሁም 31940 ሜትሪክ ቶን ምግብ ነክ ያልሆኑ ቁሳቁሶች ወደ ክልሉ በየብስና አየር ትራንስፖርት መጓጓዙን ጠቅሰዋል። ከዚህ በተጨማሪ በዚህ ሳምንት ውስጥ ብቻ ለአስተዳደራዊ ጉዳዮችና ለፕሮግራም ማስፈጸሚያ የሚያገዝ 300 ሚሊዮን ብር ወደ ክልሉ መላኩንም አቶ ደበብ አስታውቋል። 668506 ሊትር ነዳጅና 23.63 ሜትሪክ ቶን መድኃኒትም በዚሁ ሳምንት ውስጥ ወደ ክልሉ መላኩን ጠቅሰዋል። በዓለም የምግብና እርሻ ድርጅት ፋኦ በኩል 2096 ሜትሪክ ቶን ማዳበሪያ ወደ ክልሉ እየተጓጓዘ መሆኑን በመጥቀስ እስካሁን በዚህ አፈጻጸም ድጋፎቹ እየተደረጉ ያሉት በየብስና በአየር ትራንስፖርት እንደሆነ አመላክተዋል። እንደ አቶ ደበበ ገለጻ በዚህ ወቅት መቀሌ የደረሱ ተሽከርካሪዎች ብዛት 983 ሲሆኑ ከዚህ ውስጥ የተመለሱት 328 ናቸው። ቀሪ 655 ተሽከርካሪዎች አልተመለሱ ማለታቸውን ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመለክታል። በአምባሰል ወረዳ በጎርፍና በመሬት መንሸራተት 150 ቤተሰቦች ከመኖሪያ ቤታቸው ተፈናቀሉ። በአምባሰል ወረዳ በጎርፍና በመሬት መንሸራተት አደጋ ምክንያት 150 አባወራዎችና አማወራዎች ከመኖሪያ ቤታቸው ማፈናቀሉ ተገልጿል። በጽፈት ቤቱ የአደጋ መከላከል ቡድን መሪ አቶ ተስፋዬ መላኩ እንደገለጹት በአምባሰል ወረዳ እየጣለ ባለው ከፍተኛ ዝናብ ባደረሰው የጎርፍና የመሬት መንሸራተት ምክንያት 25 እማወራዎችን ጨምሮ 150 የሚሆኑ አባወራ ቤቶች ላይ በጎርፍና መሬት መንሸራተት ምክንያት ከፍተኛ ጉዳት ማድረሱን ገልጸዋል። በደረሰው የጎርፍና የመሬት አደጋ በቤተሰብ ደረጃ 322 ሴቶችን ጨምሮ 750 የሚሆኑ ነዋሪዎች ከቤት ንብረታቸው መፈናቀላቸውን ተናግረዋል። አደጋው በወረዳው ከሚገኙ 25 ቀበሌዎች መካከል በ13 ቀበሌዎች መድረሱን ጠቁመዋል። ተጎጂዎች በትምህርት ቤቶች፣ በቀበሌ ማዕከል፣ በገበሬ ማሰልጠኛዎችና በዘመድ ቤት ተጠልለው እንደሚገኙ ገልጸው በወረዳው በቂ ለድጋፍ የሚሆን ሀብት ባለመኖሩ ድጋፍ አለመደረጉን ተናግረዋል። ለተጎጂዎች የሚመለከተው አካላት ድጋፍ እንዲያደርጉ አቶ ተስፋዬ ጥሪ አቅርበዋል። ቻይና አሜሪካን የማጥፋትም ሆነ የመተካት አላማ እንደሌላት የቻይና ዲፕሎማት ተናገሩ። በአሜሪካ የቻይና አምባሳደር ኪን ጋንግ ቤጂንግ ዋሽንግተንን የመተካት ወይም የማጥፋት እቅድ እንደሌላት በአሜሪካ ከሚገኙ መገናኛ ብዙሃን ጋር ባደረጉት ቆይታ አስታውቀዋል። የአሜሪካ ፖለቲከኞች ቻይናን በተመለከተ ያላቸው አቋም ችግር ያለበትና የተጣመመ ነው ያሉት ዲፕሎማቱ፣ ሀገራችን ግን ስጋት ልትሆን አትችልም ብለዋል። ቻይና ስጋትም ሆነ ፈተና እንደማትሆን የተናገሩት አምባሳደሩ የቤጂንግ ዋነኛ አላማ
ህዝብ የተሻለ ነገርን እንዲያገኝ ማድረግ እንደሆነ ገልጿል። በአሜሪካ ለሚፈጠር እያንዳንዱ ችግር ቻይናን ተጠያቂ ማድረግና በቻይና ማሳበብ ተገቢ እንዳልሆነም ነው አምባሳደሩ ኪን የተናገሩት። ቻይናን ስጋት አድርገው ያስባሉ ያሏቸው የአሜሪካ ፖለቲከኞች ከዚህ አይነት የተሳሳተ አረዳድ ሊወጡ እንደሚገባ ዲፕሎማቱ ተናግረዋል። ዲፕሎማቱ በአሜሪካና በቻይና መካከል ልዩነት እንዳለ ቢታወቅም ልዩነቶችን መነሻ በማድረግ ግን ያልሆነ ወቀሳና ፍረጃ ውስጥ መግባት የለበትም ብለዋል። በሀገራቱ መካከል ያሉት ልዩነቶች የግንኙነት መነሻ ማድረግ አስፈላጊ እንዳልሆነም ዲፕሎማቱ አንስተዋል። ጋዜጠኞቹ ሩሲያ ዩክሬንን ከወረረችበት ጦርነት ቻይና ምን ትማራለች የሚል ጥያቄ ቀርቦላቸው ዲፕሎማቱ አሜሪካ ከዩክሬን ግጭት ምን ልትማር እንደምትችል አላውቅም ሲሉ መልሰዋል። ቤጂንግ የሩሲያና ዩክሬን ጦርነት ከመከሰቱ አስቀድሞ ችግሩ በሰላም ይፈታ የሚል አቋም ስታራምድ እንደቆየችም ነው የገለጹት። በዶናልድ ትራምፕ ዘመን ቻይናና አሜሪካ በኢኮኖሚ ውጥረት ውስጥም የነበሩ ሲሆን አሁን ደግሞ የሀገራቱ የግጭትና ውጥረት መንስኤ ታይዋን ሆናለች። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አባይ ጉዳዮች እነዚህ ነበሩ። ሌሎች አባይ ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭትና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። በያላችሁበት መልካም ጊዜ። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን ያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም ያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትን አይቼው አላቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ። ግን አንድ ነገር ይቀራል። ለምንድን ነው ማታም? ውሸታም፣ ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው የምሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ስጥ።